بسم الله الرحمن الرحيم الحمد لله رب العالمين والصلاه والسلام على المبعوث رحمه للعالمين نبينا وحبيبنا وقدوتنا وقره عيوننا محمد بن عبد الله وعلى اله وصحبه اجمعين አሰላሙ ዓለይኩም ወራሕመቱ ላህ ወበረካትሁ አሒበቲ ወንድሞች የቶች እንዴት ናችሁ ሰላም ናችሁ አልሐምዱልላ እንሻ ሼር ሽራ አድርጉስኪ የሰውድ አረቢያ ስደተኞች መቋጫ የደለው ስቃይ መከራ ዛሬ ላይ ደግሞ በጣም አሳሳቢ ደረጃ ደርሷል ይሄንን የሳውዲ አረቢያ ስደተኞች መከራና ስቃይ የሀገራቸው መንግስት ብቻ ሳይሆን ያልተረዳቸው ራሳቸው ስደተኞቹ ራሱ አልተረዱትም እኛ ራሳችን ይሄንን ስደት ምን ያክል እንደጎዳን ነው ምን ያክል እኛ ላይ ተጽዕኖ እንደፈጠረ አላወቅ ነው ድሮ ድሮ እኛ ስደት ስንመጣ ይሄ ሰውዳ አረቢያ ስደት በመንግስት ጭምር ነው በወያኔ መንግስት ጭምር ይደገፍ ነበር ሰዎች እንዲሰደዱ መንግስት የራሱን ተጽዕኖ ያደርግ ነበር ያመቻች ነበር የገቢ ምንጩ ነበር አው በህጋዊ እንኳን እንዳይሄዱ ኢትዮጵያውያን ኢትዮጵያውያን ከሌሎች ዜጎች ወይም ደግሞ ከሌላ ሀገር በጣም አናሳ ነው 600 500 700 ይሄ ምንድ ነው ራሱ መንግስቱ ወያኔው አለበት የራሱ ገቢ አለው ማለት ነው በስደተኞቹ ወጥ ስደተኞቹ ህገወጥ ስደተኞቹ ደግሞ በጅቡቲም በሱማሊያም በቀጥታ ባለስልጣኖች ወከወረዳ እስከ ክልል ድረስ ይሄንን ህገወጥ ስደት የሚያበረታቱ የሚያመቻቹ እንደነበሩ ይታወቃል የድሃ ልጅ ሰውድ አረቢያ አዎ ድሮ ድሮ ጥሩ ሀገር ነበር ብዙ መከራና ስቃይ በሶማሊያ በጅቡቲ በረሃው ከኢትዮጵያ ውስጥ ገና ሲወጣ ችግሩ ረሃቡ ዋጥሙ በየመንገድ ላይ የሚቀረው የሚሞተው በባህር ላይ የሚሞተው በሶማሊያ ባህር ላይ የሞተ ኢትዮጵያውያን ተቆጥሮ አይናችን እያየን እየተገለበጥን ሶማሊያዎች እየገለበጡ ያ መከራና ስቃይ ዓመት አመት አለፈ ተረሳ በየበረሃው በየመንገዱ ላይ የሚቀረው ቀርቶ በባህሩ ላይ የሚቀረው ቀርቶ በየመን ውስጥ የሚቀረው ቀርቶ የሚያልቀው የሚሞተው ሞቶ እንደ ምንም ተሟሙቶ ሳውዲ አረቢያ ድንበር ላይ ሲደርስ ጀነት ነው የሚመስለው የነበረው ጀነት የገባ ምክንያቱም የተሻለ ነው ን ይህም ማኅበረሰብ የከበሩበት ህይወታቸውን የለወጡበት ብዙ ቀማኛዎች አሉ የራሳችን ዜጎች በደላልነት ከሀገር ውስጥ እየሰበሰቡ እየታወቁ ሀብት እያካበቱ እከሌ ደላላ ተብሎ የከሌ ደላልነት ይሻላል እየተባለ በአደባባይ ከመንግስት ጋር ቁርኝነት ያላቸው ደላላዎች ህጋዊ እንዳይሄዱ ወደ ሰውድ አረቢያ ወደ ዱባይ በህጋዊ እንዳይሄዱ ደሞዙን አሳንሰው እንደዚሁም ደግሞ በዚህ በህጋዊም ራሱን የተደራጁ ደላላዎች አሉ ዱባይም ሳውዲ አረቢያም ተለያዩ ሀገሮች ራሳቸው ኢትዮጵያውያን አሉ ምን ያክል የድሃ ልጅ በዝብዝቦታል ምን ያክል በዚህ በድሃ ልጅ ራሳቸውን ለውጠውበታል ስንቶቹ ሴቷ ገና ከቤት ስትወጣ እንደምትደፈር ታቀዋለች ወይ መርፌ ተወክታ ነው የምትወጣው ወይ ኪኒን ነው የምትወጣው ትደፈር ያለሽ ምንም ችግር የለውም ምንም ማድረግ አይቻልም ለምን ህይወት ነው ደላላዊ ሰብካት ምንም የለብሽ ባየር ነው መሄድ በይ እያለ ሴቶች እንደሚደፈሩ እያወቁ የተደፈሩት ተደፍረው ክብራቸውን አተው እንደ ምንም ሆነው የሚመጣውን ነገር ሁሉ ተሸክመው ሳውዲ አረቢያ ድንበር ይገባል። ሳውዲ አረቢያ ድንበር ሲገቡ የሚቀበላቸው ያው መከራ الناس መደፈር አይቀርም መንገላታት አይቀርም መበላት መዘረፍ አይቀርም በጠለም እንዳይመጡ ደሞ ወዛቸው 600 ብር 700 ብር የሌላው ሀገር ስንት ነው 500 ሺ 800 2000 ነው የሐበሻ ከተባለ ግን 700 600 ነው ይሄ ሁሉ አሻጥር በኢትዮጵያ ወያን ስደተኞች ላይ ነው በሳውዲ አረቢያ ስደተኞች ላይ ነው የሚሰራው ይሄ ሁላ ችግር በከፊሎች ይበላሉ? በደላላዎች ይበላሉ እዚህ ውስጥ በቤት አካራዎች ይበላሉ በቤተሰቦቻቸው ይበላሉ በወንድሞቻቸው ይበላሉ ገንዘብ በሚልኩሁላቸው ሰዎች ይዘረፋሉ ይሄ ሁላ መከራና ስቃይ እንግዲህ በሰውድ አረቢያ ስደተኞች ላይ አገር አማና ብለው ያስቀመጡት ገንዘብ ተበልቶ ነው የሚያልፈው ናት ላይ ይሁን አባት ላይ ይሁን ወንድሞች ዘርፈዋቸው በልተዋቸው ይሄ መቋጫ ያጣው እንባ መከራ ስቃይ መቼ ነው የሚያበቃው አሁን ደግሞ ብሷል በጣም አሁን ደግሞ ሳውዲ አረቢያ እንደ ድሮው ጀነት ሳውዲ አረቢያ እንደ ድሮ ምቹ ሳትሆን ሳውዲ አረቢያ በአሁን ሰዓት ለኢትዮጵያውያን ስደተኛ በጣም አስቸጋሪ በጣም የባሰ ምስቅልቅል ውስጥ ገብቷል እነዚህ ስደተኞች እንዴት ከዚህ መከራና ስቃይ ይወጣሉ እንዴት ይሄ የሳውዲ አረቢያ ስደት አሁንም የሚመጣል በዚህ በአጣብቂ ሰአት በዚህ መከራ በበዛ ሰዓት የሚመጣለ ከየመን ዛሬም እነዛ ደላሎች እያታልሉ ያመጣሉ ኢትዮጵያ ውስጥ ያቃል መንግስት ዛሬ መሄድ ልላልቆም መከራው ስቃው ዘርፈ ብዙ ነው አሁን ደግሞ በሰለጠነ መልኩ ነው ድለላው አሁን ደግሞ እንደ ድሮ አይደለም ግዳጅም ጭምር ነው ወንድ ልጅ ይደፈራል እንኳን ሴት ልጅ በአሁን ሰዓት በየመን መንገድ ላይ የሴቶችን መደፈር ሴቶች በዚህ መንገድ መታ በሰላም ገባች ማለት ዘበት ነው ወንዶች እየተደፈሩ ነው በዘረኝነት መንገድ ላይ የሚቀራል በአሁኑ ሰዓት አማራ ከሆነ ይገደላል ትግሬ ከሆነ ኦሮሞ ይገደዋል አማራ ይገለዋል በዘረኝነት መንገድ ላይ የሚቀራል መንገዱ እንደ ድሮ አይደለም የመን ጦርነት ነው ድንበሩ ጦርነት ነው በሰላል ህዱድ ወይም ደግሞ ድንበር ጠባቂዎች በጥይት የሚመታ የሚያልቃል ሳውዲ አረቢያ ድሮ እንደ ድሮ ገብቶ የለም በጣም የጠበቀ ነው እንደ ድሮው መቀሳቀስ እንደ ድሮው እሰይ ብሎ የሚቀበል የለም ይህ መከራና ስቃይ ማብቂያ የለለው መጨረሻ የለለው ሰሚያጣ እምባ መቼ ነው ማውቂያ ማን ነው የሚረዳው አይደለም ሌላው አካል ስደተኛው ራሱ ሚያክል እንደጎዳቸው ጥቅምና ጉዳቱን አመዛዝነ ነው አሉ ሰዓት እኮ መተዛዝን ነው የጠፋው እርስ በርሳቸው ሳውዲ አረቢያ ውስጥ ያሉ ኢትዮጵያውያንን የሚዘርፉ በተለያየ መንገድ አሉ ከእምባሲ ጀምሮ እምባሲ ተብሎ ከተቀመጠው መንግስት ካስቀመጠው እምባሲ ጀምሮ ገንዘብ የሚልኩ የታክሲ ሹፌሮች እምባሲ ውስጥ የሚሰሩ ደላሎች እምባሲ ውስጥ የሚሰሩ ሰራተኞች የሳውዲ አረቢያው ሰዋክ ደላላ ይሄ ሁሉ እነዚህ ስደተኞች በተለያየ መልኩ ይዘርፋቸዋል በተለያየ መልኩ እስከ እምባሲው ድረስ እስከ እስከምባሲ ተራ ሰራተኛ ደላላ እስከ ታላቁን እምባሲ ሰራተኛ ድረስ በተለያየ መልኩ ይዘርፏቸዋል በተለያየ መልኩ ይበሏቸዋል አማራጭላቸው መገወጥናቸው ይሰጣል ሴቶች እናገባቸዋለን ባሎች ነን እያሉ የሚዘርፏቸው ብዙል ህይወት ነው እና ማግባትን ይፈልጋሉ ከዛ በኋላ አገባሉ ቆጭ ብለው እነሱ ነው የነሱ ገንዘብ ገንዘብ የስንታመት ገንዘብ በቃ ኢትዮጵያውያን እኮ ሴቶች እህቶቻችን ቢመከሩ አይሰሙም ጥያቄያቸው ይዘገንናል ባል ብለው ኒካስሮ ይመጣሉ በእሱ አካውንት ይከፍታሉ ለእሱ ይልካሉ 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 የስንት ዓመት ገንዘብ ከዛ በኋላ ገንዘብ የለም አገር ሲገቡ ያለቅሳሉ ባል ብለው ያገባሉ እዚህ ገንዘቡን ይሰጣሉ ይሰጣሉ ደወር ያስረክባሉ ከዛ በኋላ ያገንዘብ መጨረሻ ላይ ተበልቶ እሷም ትፈታለች ባልነቱም ይቀራል ታለቅሳለች ገንዘብሽን እልክልሻለሁ ብሎ በዛ በዚህ ወኪልሽ ነ ብሎ አስቀምጥልሻለሁ ብሎ አማና ይወስዳል ይበላል አገር ወንድሜ ትላለች ወንድሟ ላይ ትልካለች ወንድሟ እልም አድርጎባት ሀገር ስትገባ የለም አባቷም ቢሆን እንደዛው ነው እናቷም ጋር ብትልክ እንደዛው ነው ስንቶች ናቸው ስንቶች ናቸው በዚህ ጉዳይ በቃ ሞትን እየመረጡ የሚወጡ መሞት ይሻለኛል በቃ ለሞት እያሉ የሚወጡ ስንቶች ናቸው ስንቶች ጓዳ ውስጥ ችግር አለ የተመቻቸው ይመስላሉ ምናልባት በሚዲያ ላይ ወጥተው ሲያወሩ በሚዲያ ላይ የተለያየ ነገር ሲታይ ሳውዲ አረቢያ አልጋ ባአልጋ ስደት አልጋ ባልጋ በዱባይም በሳውዲ አረቢያም በአረብ ሀገር በአጠቃላይ የሚኖሩ ስደተኞች ደስተኛ ሆነው እየኖሩ ደስተኛ ሆነው እያገኙ ይመስላ ነገር ግን አይደለም እኔ በራሴ እንኳን ሳውዲ አረቢያ ላይ 15000 ሪያል ተበልቻለሁ 15000 ሪያል በአረብ በሀበሻ በሐበሻ 15000 ሪያል ተበልቼ ካስ ምን ማለት ይችላል ይህ ምስኪን ማህበረሰብ ይህ የገበሬ ልጅ ተቸግሮ አገር ውስጥ ያንን መከራና ስቃይ የበረሃ መንገድ አቋርጦ የባህር መንገድ አቋርጦ የመንም መንገድ የጦርነቱን የምኑን የራቡን የችግሩን ሁሉ አቋርጦ ሰውድ አረቢያው ሲገባ ሰውድ አረቢያ ላይ ዝም ብሎ ከመንገድ ላይ ገንዘብ የሚታፈስም ይመስላቸዋል ወላሂ ገብታችሁ ባያችሁት በረሃ ውስጥ የሚሰሩ ወንድሞች ወላሂ አልዐም ጣይፍ ብትሉ ጅዳ ርያድ ብትሉ በረሃው ምን ያክል አሰቃቂ ህይወት እንደሚያሳልፉ ወንዶች ባያችሁ እንደዚህ በቀልድ ገንዘብ አይገኝም። እደዚህ ዝም ብሎ አይደለም የታፈሰ በጣም ብዙ መከራና ስኪያል እነቶቻችንም የሚደርስባቸው መከራ በረቦች ሊደፈሩ ይችላሉ በታክሲ ሹፌሮች ሊደፈሩ ይችላሉ በተለያየ አንግን በሰሬዎቻቸው ልጆች ሊደፈሩ ይችላሉ ዱርዮዎች አሉ በዱርዮዎች ስራ ብለው ወስደው ሊደፈሯቸው ይችላሉ የተደበቀ ሚስጥር ዋስትና ያላትማ ህገ ወስዶ አንድ ባዶ አንድ ቤት አንድ ውስጥ ግቢ ቢላት እሺ ነው ምት ምንም ነገር ይሄ ብዙ አጋጥሟል ይሄ ብዙ ታይቷል እንባስዩ ለዜጎች የሚደርስ አይደል ለዜጎች የሚቆረቆር አይደል ይሄ መከራና ስቃይ መቆሚያው መቼ ነው ኢትዮጵያውያን አሁን ደግሞ ወንድሞች እህቶቼ ሰውድ አረቢያ እንደ ድሮ አይደለም ገና መብራቱን ስናይ ድንበር ላይ ስንገባ ጀነት የገባን ነበር ይመስላል ዛሬ ላይ ግን ጀነት ሳይሆን ሲኦል ነው የሆነችው ሰውድ አረቢያ ሰውድ አረቢያ جہነም ነው የሆነችልን ዛሬ አው መስራት አልቻለም አበሻ ከሆነ መስራት አይችልም አበሻን አራ ቅርብ የለም ሚቀጥረን የለም አውሳ ቤት ውስጥ ቁጭ ብለን ያለ ነው ለምን የሚቀጥር የለማ አበሻ ወንድን የሚቀጥር የለም ሴቶችም እንደዚሁ በተለያየ አንግል ወደ ሀገር መግባት አልተቻለም። እምባሲው ችግር አለበት ደላላው ገና ከበር ላይ ይጀምራል እንባስ ውስጥ ጉቦ ካልሰጠህ ገንዘብ ካልሰጠህ ጉዳይ ካይፈጠምልህ በረራውም የለም። ስር ቤት ተገብቶ እንዳይኬል ስር ቤት ደግሞ እስር ነው ደግሞ መታሰሩ መልካም ቢሆንና ቢታሰር ችግር የለው ራቡ ራቡ ችግሩ ጭንቁ ዘረኝነቱ ዘርፈ ብዙ ችግር ነው ያለው ስር ቤት ውስጥ ሄ ተብሎ የሚቆጠረል እስኪ ንገሩኝ መስራት አልቻልነ እንደ ድሮ መንቀሳቀስ አልቻልነ ሰርተ ማገኘት አንችልም በአሁን ሰዓት ሰውድ አረቢያ ላይ የለም ዳገት ለዳገት እየተንከራተተ ያላል በመብራት እየተፈለገ ነው እንደዚሁም እስር ቤት ቢገባ እስር ቤቱ ደግሞ እንደምታውት ስቃይ ነው ሞት ይሻላል ውጭ ብትሞት ይሻላል ውጭ ብትራብ ይሻላል ውጭ ተለያየ ችግር ቢደርስብህ ይሻላል ወንድሞቻችን እህቶቻችን ምጠይቃቸው ብትሞት ይሻልሃል ወደዚህ ወደ እስር ቤት አትምጣ ይቅርብህ እዛው ሞት ምክንያቱም ሞት የትም ቦታ አለና እየተራብክ እየተሸገርክ ከምትሞት እዚህ ስቃይና ጭንቀት ውስጥ ከምትሞት በቃ የሚባልበት ታይም ላይ ነው ያለ ነገር ግን ይህንን ችግር ይህንን መከራና ስቃይ የሚሰማለት አካል ያጣው ማህበረሰብ እ ልጅ ያርሶ አደር ልጅ እስከ መቼ ነው መቼ ነው እምባቸው የሚቆመው መቼ ነው ችግራቸው የሚቋጭላቸው ይህንን እንኳን ሌላ አካል ስደተኞቹ ራሳቸው አላወቁትም ዝም ብለው ነው የሚጓዙ መጨረሻቸውን አላወቁት ይሄውና ነፍስ ካወቅን ጀምረ እንሰደዳለን። ስደት ይዞናል። ነገር ግን አገራችን ላይ ያለችን ጥሪት ምንም ነገር የለም አለን የምንነው ንብረት የለም ስደቱ አሁንም አለ አሁን ደግሞ ስደቱ ጠብቆ እንደ ድሮ እንኳን ገንዘብ የሚገኝበት ጠሪቃ የለም ስደቱ ድሮ ከገንዘብ ጋር ምናልባትም ልፋትህ ትንሽ ጥቅም ያስገኝህ ነበር ዛሬ ላይ ግን ስደቱ ጥቅም አልባ ነው የለም ደሞዝ የለም ብር የለም እንደ ድሮው የመሰላቸው ዛሬም ላይ ይህንን ስደት የሚጋፈጡ ወንድሞች እና አሉ። ዛሬም ላይ ወደ ስደት አለም የሚመጡ አሉ ከሴትም ከወንድ። ባካቹ። አገራችሁ ላይ ሙቱ። እባካችሁ ወንድሞች። የሚመጡ ሰዎችን ራሱ ኑ ቶሎ ብላቹ ገንዘብ አትላኩላቸው የፈለጉትን ይሁኑ እዛው ዛሬ ላይ ወደ ስደት የሚመጣበት ሳይሆን ከስደቱ እንዴት እንውጣ መውጫ አተናል መውጫ ቀዳዳ ጠፍቷል እንዴት ከዚህ ከስደት አገር እንዴት ከሳውዲ አረቢያ ወተን አገራችን ላይ እንኑር ነው ይሄ ነው እየተጠየቀ ያለ እንዴት ወጥተን በሰላም ሳይታሰሩ ስርቤት ሳይገቡ በሰላም እንዴት ወደ ሀገራቸው ይግቡ ይሄ ነው ዛሬ ይሄ ራሱ አልተገኘም በፍላጎቱ ወደ ሀገሩ የሚገባ ስንት ና ስንትል አረቢያ ህይወት ከባድ? እንደ ቀላል የሚታይ ነገር አይደለም ይሄንን መከራና ስቃይ እያያችሁ ይሄን የስር ቤት ለቅሶ እያያችሁ ይሄን የስር ቤት ራብ እያያችሁ ይሄን የእስር ቤት ችግር እያያችሁ እንደገና ይሄንን ስደት ለመጋፈጥ ምታቆ ወንድሞችና እህቶች እና አህቶች ምንድነው ቆም ብላችሁ እሱ እኔ እንኳን በድንበር ጋር ሆኜ ፊፋ ዳይራ አካባቢ ሆኜ የሚመጡ ስደተኞች ወንድሞችና እህቶች ምን ያክል ስቃይ ምን ያክል መከራና ስቃይ እንደሚደርስባቸው በአይኔ እርስ በርሱ ሀበሻው እርስ በርሱ ዛሬ ጠላት እርስ በርሱ እየተባላ ይሄንን ምስኪን ማህበረሰብ ይሄንን የድሃ ልጅ እንባቸውን የሚያብሳቸው ያጡ የድሃ ልጆች ፌስታል ጥቁር ፌስታል እየለበሱ በስር ቤት ውስጥ የሚሰቃዩ ምስኪኖች እንዴት ከዚህ ከስር ቤት ወጥተው ወደ ሀገራቸው ይድረሱ እንዴት ውጭ ያሉት ወደ ሀገራቸው የሚገቡበት መንገድ ተዘጋጅቶላቸው ወደ ሀገራቸው ይግቡ ማን ነው ይህንን ጉዳይ የሚያስፈጽመው ማን ነው ይህን ጉዳይ አለሁ ብሎ የሚቆምበት እኔ ትናንትና አንድ ነገር ተመለከትኩኝ ከአሜሪካ ከአውሮፓ ከተለያየ ሀገር የሚገቡ ዜጎች ተርቪው እየተደረገላቸው ዶላር ለሀገሯ ይሄን ይዘን መጣን ይሄን ይዘን መጣን ይሄን ይዘን መጣን ይላሉ። ሚዲያው ያራግበዋል አው ሶሻል ሚዲያው ያራግበዋል ፌስቡክም ያራግበዋል እነዚህ ስር ቤት ላይ የሚሰቃዩ ዜጎችን የድሃ ልጆች እሚበሉት የተቸገሩትን እሚለብሱታተው አጥተው ፌስታል የለበሱትን የሳውዲ አረቢያ ስደተኞች ሚዲያዎች እንኳን የተራ ሚዲያዎች እነዚህ የሸቃ ዩቱበሮች ማለት ነው በሰው ደም የሚነግዱ ዩቱበሮች እነሱ እንኳን በአቅማቸው እነሱ እንኳን እነዚህ ሸቃዮች በሰው ደም በዘረኝነት ሰዎችን እያባሉ ገንዘብ የሚሰበስቡ ዘረኞች ዩቱበሮች እነሱ እንኳን የሰውድ አረቢያ ስደተኞችን አያነሱ እንኳን ትልቁ ሚዲያውን ተውት ዳስቡራ ሄን ይዞ መጣ አሁ የድሃ ልጅ እንደማይፈለግ በተጨባጭ የታየበት ነገር ነው አሁን ላይ የአገር ሸክም እንደሆኑ ይታወቃል ኤናም የአገር ሸክም ናቸው ቢመጡም የአገር ሸክም ናቸው ብር ይዘው አይመጡም ምን ያደርጉልናል እዛው ይለቁ እዛው ይሙቱ አይፈለጉም አይመስል እኔ ለቅሷቸው ነው የወንድሞቼ ለቅሶ የወንድሞቼ ሰቆቃ እንቅልፍ ነስቶኛል በምደውልላቸው ሰዓት ተማሪዎቼ እስር ቤት ነው ያሉት እንዳሉ ወንድሞቼ ተማሪዎቼ ጠቅላላ እስር ቤት ናቸው ያሉት ይደውሉልኛል ሰማለሁ ያለ ዘርፈ ብዙ ችግር ያለ ስቃያቸው እንቅልፍ የሚያስተኛን አይደለም ግራቸው ላይ ፌስታል እያሰሩ ነው የሚቀመጡት ረሃብ አንድ ቡስክት 20 ሰላሳ ሪያል እየተገዛ ነው የሚበላው ምሳ በሰዓቱ የለ ምግብ በሶስት ቀን በአራት ቀን ነው የሚመጣው አለቅን በልተን እንሞት ገንዘብ ማድረስ አይቻልም እንዴት ይደርሳል ገንዘብ እንኳን ወደ እነሱ ማድረስ አይቻልም ገንዘብ ለነሱ ለማድረስ አምስት መቶሪያል የምታደርስ ከሆነ አምስት መቶሪያል መክፈል አለብ ለነሱ ገንዘብ ለማድረስ አምስት መቶሪያል ለነሱ የምትርክ ከሆነ አምስት መቶ ሪያል እንደገና ለደላላ መክፈል አለብ ጃይ ያ ጀማ በጣም እኮ አስቸጋሪ እኮ ነው እነዚህ ስደተኞች ገንዘብ እንኳን ከዚህ ወደ እነሱ እናድርስ ቢባል ማድረስ የማይቻል ምግብ ገዝተክ ማድረስ የማትችል እስረኛ እኮ ለምሳሌ እንግዲህ ሀገራችን ቢሆን እስረኛ ምግብ እንኳን እየሰራ ቤተሰብ ይወስድለታል እዚህም እንግድህ ምናልባት ምግብ ተገዝቶን እስረኞቹን መደረስ ይቻል ነበር እንዳን ነገር የለም ሰው ዳረጃ ውስጥ ማን ምግብ ያدرسል ሁላ ለስረኞቹ ገንዘብስ ማግኘት ማግኘት የሚቻልበት መንገድ ከቤተሰብ እንኳን ከወንድም ከእህቶች እንኳን ገንዘብ ቢላክለት እንዴት ይህንን ዘርፈ ብዙ ችግር ይሄን የእስረኞችን ሰቆቃ ለቅሶ ጭንቀት ችግር የሚሰማ አካል ካለ ሊሰማቸው ይወዳል ባካችሁ እናንተ የሚዲያ ሰዎች እንደ ቀላል ነገር አትመልከቱት እንደ ቀላል ነገር አትመልከቱት በጣም ስቃይ ላይ ነው ያሉት በጣም ተቸግረው ነው ያሉት በጣም እየተራቡ ነው ያሉት ሴት ወንድ እያለቀሰ ነው ያለ እርስ በርሳቸው በዘረኝነት እየተጨፋጨፉ ነው አይናቸውን ያጧል ጥርሳቸውን ያጧል አካላቸው ይጎደላል እዛው ውስጥ በዚሁ በፖለቲካ በዘረኝ ምናልባትም ስደትን የሚያቅ ያውቀዋል እማያቅ ግን አያውቀው የሳውዲ አረቢያ ስደት ከኢትዮጵያ ምድር ጀምሮ መከራና ስቃዩን የሚያውቀው ያውቀዋል የሄደበት የተጓዘበት ያውቀዋል የዛፍ ላይ እንቅልፍነው ዛፍ ላይ ተኝቶ አንድ ሰው ኖርማል እንቅልፍ ይወስደዋል ማለት አይቻልም። ዛሬ ታያስኩኝ ነገ ታያስኩኝ ይሄን ህይወት እየኖረ ያለ አሁን ያለው መከራና ስቃይ ደግሞ ከዛ በላይ ዘርፈ ብዙ ሆነል። ከዛ በላይ ሰቆቃው በስቷል ይሄንን ሰቆቃ ይሄንን ችግር ይሄንን መከራ ስቃይ እኛ እንኳን ስደተኞቹ እኛ እንኳን ችግር ውስጥ ያለን ማስተጋባት አቅቶናል እኛ ማስተጋባት አቅቶናል እኛ መናገር አቅቶናል እኛ ለወንድሞቻችን ያለችንን ትንፋሽ አየር መተንፈስ ተላምር ነው አንዳንድ ጊዜ እኮ የሆነ ነገር ትላመደዋለ በቃ ለምር ነው ስቃዩን ችግሩን ለቅሱን እራቡን፣ ሞቱን የተለያየ ችግር የተላምር ነው ይመስለኛል ከቂቃ የወንድሞቻችን መከራና ስቃይ እንቅልፍ ይነሳል ችግሩ መከራው ረሃቡ ጭንቀቱ ሐሳቡ መቼ ነው ወደ አገር የምንገባው መቼ መግባት የምንችለው መቼ እንደው ከዚህ ከእስር ቤት ወጥተን ወደ አገራችን የምንደርሰው ህይወታችን እዛ አገር ይገባል ወይ ከቤተሰቦቻችን ጋር መቀላቀል እንችላለን ወይ ይሄ የእነሱ ጥያቄ ነው የነሱ ጭንቀት ነው የነሱ ሐሳብ ምን ሲያጣ ሐሳባቸው ይሄ ነው እንዴት እንወጣለን በሰላም ከዚህ ከእስር ቤት ህይወታችንን ይዘን እንወጣለን አንወጣም። በሰላም አገራችን እንደርሳለን ወይ ህይወታችን ከዚህ ከእስር ቤት ያስጨንቃል አጥሩ ነው። ከላይ ከዛም በፊት ለፊት ሽቦ ድርብርም ነው ስር ቤቱ ራሱ ድርብርም ነው ያስጨንቃል አንደርግራውንድ ነው ስር ቤቱ በጣም ከባድ ነው በጣም ገና ስትገባበት ያስጨንቃል በቃ አንደርግራውንድ ነው በቃ ስትገባ ህይወትህ በቃ ምን አይነት ህይወት ውስጥ ነው በቃ የምትገባው እምትወጣ አይመስልም በቃ የምትሞት ነው ይመስልም የሶዳ አረቢያ እስር ቤት ስትገባ እምትሞት እንጂ በሰላም ወጥቼ ወደ ሀገር የገባለው የምትለው ነገር የለም። አስፈሪ ነው በጣም ያስጨንቃል አንደርግራውንድ ስለዚህ እነዚህ ስረኞች የሚመለከተው አካል ሊያቸው ግድ እነዚህ ስረኞችን ሐላፍትነት ያለበት አካል ቆም ብሎ ሊያቸው ግድ ነው ሰብአዊነት የምትሉት ሰውነት የምትሉት እናንተ በሚዲያ ላይ የምትለፈልፉ እናንተ በዘረኝነት የምታባሉ በፖለቲካ ሰዎችን የምታጫርሱ እናንተ ሰዎችን የምታስተራርዱ ምላሳችሁን ለመልካም ነገር ተጠቀሙበትና ሰዎች ወንድሞቻችሁ እቶቻችሁ የተሰቃዩ መሆናቸውን ለሚመለከተው አካል አድርሱላቸው ይህን ጊዜ ስለ ዘረኝነት ይህን ጊዜ ሰዎችን ስለ ማባላት ይህን ጊዜ ስለ ህሜት ይህን ጊዜ ነገር ስለማዋሰድ እዚህ ቦታ ላይ የምናገር ቢሆን በሺ የሚቆጠር ሰው ይመለከታል ስለ ድምሰሳው ስለ ጦርነቱ ስለ ምናምን ስለ አማራ ስለ ኦሮሞ ስለ ዘር የምቆጥር ቢሆን ብዙ ሰው መጥቶ ይመለከታል ወላኪን ይሄ ሐቅ ነው ሐቅን የሚቀበለው ብዙ ሰው አይደለም ኢላምን መን ስለዚህ የእስረኞች ጉዳይ ሳውዲ አረቢያ ውስጥ ያሉ እስረኞች ዱባይም ያሉ እስረኞች የትም ቦታ ያሉ እስረኞች በአረብ ሀገር ያሉ እስረኞች ስቃያቸው መከራቸው ተነግሮ ተዘርዝሮ የሚያልቅ አይደለም ከመነሻው እስከ መድረሻው ድረስ በራሳችን ዜጎች እየተሸጥን በራሳችን ዜጎች እየተበላን በራሳችን ዜጎች እየተዘረፍን በራሳችን ዜጎች እየተጨቆንን ህይወትን ገፍተነዋል። አሁን ደግሞ ያቺ መጠለያ የነበረች አገር የድሃዎች እንባ የሆነችው ሳውዲ አረቢያ ሰልችታለች በቃ ይብላለች ሳውዲ አረቢያ በቃኝ እኔ አልፈልግ ማንም ሰው አይንጣብኝ አዎ አረቢያ ማንም ሰው አይንጣብኝ በቃኝ እኔ አልፈልጋችሁም ብላል መብቷል መብቷን ይሄንን መልእክቷን ተቀብሎ አይ ከበቃሽ አገር አላቸው ብሎ ሰብስቦ ወደ አገሩ የሚያስገባ አካል ያስፈልግ እና መሰግናለን እስከዛሬ ድረስ ሰርተው ዜጎች ተጠቅመዋል አዎ ከአሁን በኋላ ደግሞ ከበቃት ሰውድ አረቢያ አይ አምጡል ኑቶል ወደ አገራችሁ አርሰህ ኑር ቆፍረህ ኑር ባለህ ተብቃቃና ገረህ ላይ ኑርና የሚል አካል ያስፈልግ ስለዚህ ወንድሞች እህቶቼ ስር ቤት ያሉትም ውጭ ያለነውም በአሁን ባሁን ሰዓት አንድ ነው ልዩነት የለም እኛም ታስረናል እነሱም ታስረዋል ነገር ግን የእነሱ መታሰር እና የእኛ መታሰር አንድ አይደለም ምንም ቢሆን እኛ ንጹህ አንጠጣለን አንራበው አልሐምዱሊላህ ደና ነው ከነሱ ጋር የኛን ህይወት ልናወዳድሩ አይገባም የነሱ ከበድ ያለ ነው እኛም ስረኛ ነው ስለዚህ የእነሱ ይብሳልና ለነሱ ድምፅ ሆናችሁ የነሱን ችግር እንደ ችግራችሁ ልታስተጋቡላቸው ግድ ነው ይሄ ቀን ያልፋል የዛሬው ቀን ሌላ ቀን ነው ነገ ሌላ ቀን ነው ምናልባት አልባት ብዙ ሰው አልቆባቸዋል መተኪያ ሆናቸዋል እነዚህ ዜጎች በሞቱት መተኪያ ሊሆኗችሁ ስለሚችሉ አስባችሁ እነዚህን ምስኪኖች እነዚህን የገበሬ ልጆች ወደ ሀገራቸው የሚገቡበትን መንገድ አመቻቹላቸው ወደ ሀገራቸው የሚሄዱበትን መንገድ አመቻቹላቸው ፖለቲከኞች እባካችሁ ሰውን ማባላት ይብቃችሁ ዘረኞች ሰውን ማጫረስ ይብቃችሁ አጋደላችሁ አባላችሁ አጋደላችሁ አባላችሁ አስተራረዳችሁ እናንተ ሚዲያ ላይ ቁጭ ብላችሁ የምትዘሩት መርዝ የኢትዮጵያን ህዝብ አስተራረደው አጋድለው ዘር አጣፋው አይበቃችሁም አልጨረሳችሁም አሁንም አይበቃም በቃ ይብቃችሁ አላህ ስብሐ ወደ taala ቸም ድርኮ ሲፈጥር ለሰው ልጅ መኖሪያ ያለ ምንም ችግር እንዲኖር ፈም ፍይ መናኪብ ሄዱ ኑሮ ወኩል ወሽረቡ ብሎ ጠጡ ማንም ርዝቁ ነው የሚፈጠረው አማራየሚሆን ኦሮሞም ኦሮሞሆን ምንም ይሆን አላ ከእነሚበላው ከነሚጠጣው ርዝቁ ሁሉን ነገር አስበ ነው አላ ሚፈጥ ሰው ልጅ ሰው ለምን ኖረ የእኔን ቋንቋ ያልተናገረ ለምን ይኖራል የኔን ሐሳብ ያልተጋራ በምድር ላይ መኖር የለበትም ብለክ ፍርድ ምሰጠው አንተ ፖለቲከኛ ዘረኛ ቆም ብለህስ ምድር ለሁላችንም ነው የተፈጠረችው ለእንስሳም ጭምር ነው የተፈጠረው የኛ መኖሪያናት የእንስሳም ናት እንስሳም የራሱን ህይወት ይኖራል ሰውም የራሱን ህይወት ይኖራል ማንኛው እኛ ግን ፍርድ እየሰጠን ያለው አይኖሩም በቅ የኔን አይዲዮሎጂ አልተከተለ የኔን ሀሳብ ያልደገፈ የኔን ቋንቋ አልተናገረ የኔ ዘር ያልሆነ በምድር ላይ አይኖርም በኢትዮጵያ ምድር ላይ አይኖርም በዚች ምድር ላይ መኖር የለበት መጥፋት አለበት ይሄ የፖለቲከኞች የዘረኞች ሴራ ባካችሁ ዘረኞች ወደ ራሳችሁ ተመለሱ ፖለቲከኞች ይብቃችሁ አጋደላችሁ አጫረሳችሁ አስተራረዳችሁ አንተ በተናገርከው አንቺ በተናገርሽው አንቺ በዘራሽው መርዝ ለጥቅም ለገንዘብ ለጥቅም ተመልካችን ለማብዛት ብር ለማገኘት በሰው ደም ለመሸቀል ስብሓን ይሄ ሚድያ መጣብን ጣጣእኮ ጉ አጃኢብ ይሄ ሚድያ መጣብን ችግር የዚ ሚድያ እኳ መጣብን ጣጣ ቁጭ ብሎ ሰዎችን አባልቶ በዘር ሰዎችን አናክሶ እኔ ጃ እንዴት እንደሚከፈላቸው አላቀ የሚከፈላቸው አላም በዚህ ቤቱ ምናምን በቲክቶክ በሚባለው ገንዘብ ይከፈላቸው ሰዎችን አጫርሰው ዘርን ከዘር አባልተው ሰዎችን ህይወታቸውን ምስቅልቅል አውጥተው አማራውን ከኦሮሞ ኦሮሞን ከማራ ትግሬውን ኦሮሞ ከአማራ ከዛ ባልተው በዚህ በዩቱብ እና በቲክቶክ ገንዘብ ይከፈላቸዋል ገንዘብ ያገኛሉ ያልተደረገውን ተደረገ ያልሆነውን ሆነ ለመልካም ነገር ሲባል ግን የሉ ምንም ነገር ምናልባት በዚች ምድር ላይ በዱንያ ላይ የሚተሳሰባችሁ ላይ ይኖር ይችላል ምናልባት ዛሬ እናንተ ፉርሳ አግኝታችሁ ሊሆን ይችላሉ እናንተ ዘረኞች እናንተ ሰውን የምታባሉ እናንተ ሰዎችን የምታጋድሉ እናንተ በሚዲያ ላይ ወታቸው ሰዎችን ዘር ከዘር የምታስተራርዱ ወደ ራሳችሁ ተመነሱ ይብቃችሁ የኢትዮጵያ ህዝብ ይኖርበት የኢትዮጵያ ህዝብ ሰላም ነው የሚፈልገው በአሁን ሰዓት የኢትዮጵያ ህዝብ በሰላም ገብቶ መውጣት ይፈልጋል እኛንን የምናቅልህ እያላችው የምትሾፍሩት የምታባሉት እባካቸው እባካችሁ ይህንን ሚዲያ መልካም ነገር ተጠቅሙ ይህን ሚዲያ ወደ ፈጣሪያችሁ የሚያቃርባችው ወይም ደግሞ መልካም ነገር ለህዝብ ለሀገር የሚጠቅም ነገር ስሩበት በውሸት በሐሰት በኩይ ተግባር በመጥፎ ነገር የምታገኙት ገንዘብ በሰው ደም ነግዳችሁ የምታገኙት ገንዘብ ሰውን አባልታችሁ በዘር ሰውን አናክሳችሁ ሰውን አጋርላችሁ የምታገኙት ገንዘብ ለናንተም ደም ነው ለእናንተም አይጣፍጣችሁም ይመራል የሚገርም ነው ሙስሊሞቹ ሳይቀሩ እኮ በዚህ ቲክቶክ በሚባል ቆሻሻ ሚዲያ ላይ ሴቶች ሙስሊሞች ክብራቸውን ሴቶቻችን ክብራቸውን ያጡበት ሚዲያ ቲክቶክ ሴቶች እህቶቻችን ክብራቸውን አጥተው እስልምናቸውን የሚያሰድብ ለነገሩ ስም እንጂ ተግባር አይደለም እስላም ማነው ተግባር እንጂ ስም አይደለም እስላም የሚያደርገው ስነ ምግባራቸው የተበላሹ ስለ ስልምና የማያውቁ ሙስሊምነን የሚሉ አካሎች ይኖሩ ይችላሉ ነገር ግን ስልምና ነው ያወክሉ ለጊዜው ቢሆን ግን ስልምናን ያሰድባል በሚያደርጉት እኩ ተግባር ከስልምና ጋር የማይሄድ ሃይማኖት የማይፈቅደው በማድረጋቸው ስልምናን ከላይ ሊያሰድቡት ይችላሉ ነገር ግን የስልምና መለኪያ ስም ሳይሆን መሐመድ አህመድ ሐሰን ሳይሆን ፋጡማ ከድጃ ሳይሆን ተግባር ስልምናችን ምን በተግባር ስለዚህ አዳመጣችሁኛ መሰግናለሁ ሽራ አድርጉት የነዚህን የድሃዎች እምባ የሚቆምበት መድረሻ ያጣው ጎርፍ እንደ አባይ የሚወርድ እንደ አባይ ውሃ የሚወርድ መቆሚያ ማረፊያ ያጣው የምስኪኖች እምባ የሚሰማው አካል ሰምቶ ሊያቆመው ግድ ነው የሚሰማ አካል ካለ ሰምቶ የነዚህን የሳውዲ አረቢያ እስረኞች የነዚህን የድሃዎች እንባ የነዚህን የድሃዎች ችግር እንደ ችግሩ አይቶ ዳስቦራ አሜሪካው ያና አውሮፓው ዘርግቶ እንደ ተቀበለ እነዚህንም ድሆች እነዚህንም ምስኪኖች እነዚህንም ፌስታል እየለበሱ የተቀመጡ ድሃዎች እነዚህም እግራቸውን በፌስታል ጠቅልለው በርዷቸው የሚለብሱት አተው ፌስታል የለበሱ እስረኛዎች የሚበሉት የሚጠጡት ያጡ ድሃዎችን በሰውድ አረቢያ ውስጥ ያሉትን ምስኪኖች በነካጅህ ዳስፖራዎችን እጃቸውን ዘርግተህ እንደተቀበልከው እባክ እነሱንም ተቀበልልን እነሱንም ወስደህ ከቤተሰቦቻቸው ቀልቅልልን በፍቃደኝነት ለሚገባውን በር ክፈት በየቦታው የተቀመጡ ደላላዎችን እምባሲ ውስጥ ያስቀመጥቃቸው ሎቢስቶች ሌባዎች እጃቸውን ጠምዝዘክ ወደዛ አድርገክ የማይሰርቅና የማያጭበረብር ሰራተኛ አምጣ የማያጭበረብር ሰራተኛ አምጥተክ የተቀመጡ ሌቦች እንዳልነኮ ከውጭ ደላሎች ጋር የተሳሰሩ ናቸው እንዳል እምባሲ ውስጥ ያሉ ወአለይኩም ሰላም ወራህመቱላሂ ወበረካቱ ሰልማን ሰዒድ ሳውዲ አረቢያ ውስጥ ያሉ እምባሲዎች ከውጭ ሎቢስቶች ደላላዎች ከታክሲ ሰራተኞች ጋ የተያዙ ናቸው እያንዳንዱ እንቅስቃሴ በድለላ ነው እያንዳንዱ እንቅስቃሴ በሌብነት ስለዚህ ቆም ብሎ ተመልክቶ ገምግሞ አንደኛ እነዚህ ዜጎች ኢትዮጵያዊ ናቸው ኢትዮጵያ የምትባል ሀገር ነው ያለን ያሉት ያለሷ ማንም አይቀበላቸው ሁለተኛ እንደ ዜጋም ዜጎች ስለሆኑ ይመለከታል እስከዛሬ በወያኔ ነበር እስከ እስከዛሬ በወያኔዎች እምባሲው የተያዘው በወያኔ ሌቦች ነው በወያኔ እንደዚህ ነው እንላለን ዛሬ ላይ እምባሲውን የያዘው እንግዲህ ወያኔ አይደለም ዛሬ ላይ ባስሁን የተቆጣጠረው ወያኔ ስላልሆነ የተሻልኩ ነይ ከወያኔ ብሎ የያዘ ሰው ስለሆነ ያለው sultano እነዚህ ስረኞችን ሊመለከታቸው ግድ ነው አለበት ግዴታም ሀላፍትነትም ሐላፍትነትም አለበት እሚበሉት አተው የተራቡ ነው ያሉት። እሚለብሱት አተው ፌስታል ጥቁር ፌስታል እየለበሱ ነው ያሉት። መተኛተው ሁለት 0 ሰው 3 መቶ ሰው አንድ ቤት ውስጥ በሙቀት እያለቁ ነው ያሉት ብርድ ሲመጣ ደግሞ አሁን በብርድ የሚለብሱት ብርድ ልብስ እንኳን ላይኖራቸው ነው። ችግሩ እየጨመረ አይመጣ ነው ሰውድ አረቢያ መንግስት ምንም ማድረግ አይችል ማንም ጣቱን ሊልክበት የሚገባ መንግስት አይደለም ማንም የሀገሩ መንግስት የጠላቸውን ዜጎች ምን ያደርጋቸው ሰውድ አረቢያ መንግስት የሀገሩ መንግስት የማይጠይቃቸው ዜጎች ምን ያደርጋቸው የሰውድ አረቢያ ስለዚህ የሚመለከተው አካል አሁንም እንዲሰማ እንም እንዲሰማ እንለምናለን አዳምጥ ስማ የነዚህን የምስኪኖች ህይወት የመታደግ አላፍትነት አለብ የሀገር ሸክም ይሆናሉ ተብሎ ገና ለገና ብር ይዘው አይመጡም ተብሎ ገና ለገና አገር ውስጥ ሲገቡ ለሀገር ጫና ይሆናሉ ለኢኮኖሚ ጫና ይሆናሉ ተብሎ ገና ለገና እስር ቤት መሞት የለባቸው ገቢ ያስገኙም ተብሎ ገና ለገና እነዚህ ሰዎች በእስር ቤት ማለቅ የለባቸው እንደ ሰው መቀበር እንኳን የማይቻልበት ሀገር እኮ ነው ሰው ሞተህ እኮ በስነ ስርአት እኮ ቶሎ የምትቀበርበት ሀገር አይነ በጣም ዘርፈ ብዙ ችግራል። አለ ስለዚህ የሚሰማ አካል ሊሰማ ግድ ነው ጆሮ ያለው ይስማ እናንተም የምትችሉትን አድርጉ እያንዳንዳችን መልእክት ማስተላለፍ ከቻልን እያንዳንዳችን ለነዚህ ወንድሞች የሚመለከተው አካል ይስማና ፈፍቲ ይስጣቸው ካል ምናልባትም የነዚህ ሰዎች ችግር በአጭር ጊዜ ሊቀረፍ ይችላል ባጭር ጊዜ ተቀርፎ እነዚህ ሰዎች ወደ ሀገር የሚገቡበት ሁኔታ ሊፈጠር ይችላል ሰበብ ነው ናቸው ሰበብ ናቸው አረቢያ ላይ ያለን ችግር ሳውዲ አረቢያ ላይ የኖረ ሰው ያውቆ ይህን ነው መልክቴ አላህ Subhanahu መልካሙን ነገር ያምጣልን አላህ Subhanahu Wa ወንድሞቻችንን ችግር በቅርብ ጊዜ ቀርፎ ወደ አገራቸው በሰላም ያስገባቸው አላህ Subhanahu Wa የጠበቀውን ሁሉ ያግራላቸው ለሁላችንም ያግራልን አላህ በሰላም አገራችን ያስገባን በሰላም ከቤተሰቦቻችን ይቀላቅለን ሀቂቃ ሁላችንም ተጨንቀናል ሁላችንም ተቸግረናል አገራችን መግባት እየፈለግን አገራችን መግባት ምንም ባይኖረንም አገራችን መግባት እየፈለግን አልቻልንም መግባት በሰማይ አይበረርም በግር ጉዞ አይሞከር አረቢያ ጉዳይ በሰማይም ቢሆን በምድርም መጓዙ እማይቻል ስለሆነ አንድ መንገድ ነው ያለው ይሄ መንገድ ደግሞ ያገሩ ገዢ ያገሩ መንግስት ሲያስተካክልና እነዚህ ሰዎች የሚገቡበትን መንገድ ሲያመቻቸው ብቻ ያ ካልሆነ ሆነ ሳውዲ አረቢያ ያለ ዜጋ አማራጭ ነው መልእክቴ ዛሬም ነገም እንሞክራለን የሚሰባ ካለ እናስተጋባል ሁላችሁም የእነዚህን የወንድሞቻችንን በእስር ቤት ያለ መከራና ስቃይ እንደ ራሳችሁ መከራና ስቃይ እንደ ራሳችሁ ችግር አድርጋችሁ አስተጋቡላቸው አላህ Subhanahu <muchas> Wa ፈረጃውን ያቅርብልን አላህ Subhanahu ከሰው ሀገር ወደ ሀገራችን አስገብቶን አላህ ያለልንን እምንኖር አላ አላህ ያድርገን አላ ፈረጃውን ያቅርብልን። አላህ Subhanahu Wa ከዚህ ጭንቅ ያውጣን አላህ Subhanahu ከዚህ ዘርፈ ብዙ ችግር አገራችን ሰላም አድርጎልን አገራችንን ሰላም አድርጎልን በሀገራችን የምንኖር አላ ያድርገን ወሰላሙ አለይኩም ወራህመቱላሂ ወበረካቱ